ተወዳጅ ሚዲያና ኮሙኒኬሽን በተወዳጅ ሚዲያና ኮሙኒኬሽን በዶክተር ጌታቸው ተላና በጻፍ ዛራክ ዶክተር ቢሰውሽ አመሰግናቸው ወዳለሁ። ዛሬ አክሊሉ አክተወልድ ማናቸው ምንድነው የሰሩት ለኢትዮጵያ አስተዋጽኦ ምንድነው የሚለው በልስ በንግግር ላይ ሞራሉን ማሉ እነሱ እንዳልታለ ማለት አከብራቸዋለሁ አደንቃቸዋለሁ። አሁንም አቶ ሰለሞን ጌቱ የሚባለው ጋሻምቢል አገናኝ አቸን ካዙ አይቆም ካዛ አይቆም ባልሰሚ ጋሻምቢል ጋር ተተዋወቀ። ልክ ዛሬ በዚህ ሀገር አካባቢ ስንት አመት ይሞላል። ከዛ በኋላ ይሄ ቤተሰብ ምንድን ያበረከተው ቢለውም በተመለከተ የተለያዩ ፊልሞች ይሰራ አፊሎ አቶሪክ ማነው ማወቁ። ከዛ በኋላ ደግሞ ከወራት በኋላ ደግሞ በጣም የሚገርም አቅም ያለው ስነሶች ችሎታ ያለው ዶክተር ጌታቸው ተላ እንደዚህ ተዋወቁ። ከዛ በኋላ የተሰራውን ስራዎች አሻንዴ ዶክተር ጌታቸው በኋላ ይገልጻቸዋል እና በጣም ይህንን ስራ በመስራቴ በጣም ደስተኛ ነኝ። እዝራ እጅጉ እባላለሁ የተወዳጅ ኮሚኒኬሽን መስራችና ስራ አስፈጻሚ። ከዚህ በኋላ እንጋብዝላችሁ ሰው አቶ አምዴ አካላወቅ ነው። የእሳቸውን ታሪክ ሰርቻለሁ። የልጃቸውንም የሄኖ ካምቤንም ሰርቻለሁ። የአባታቸውንም የአካላወቅ አቶወልድንም ሰርቻለሁ እና የልጅን የአባትን የአያት ታሪክ በመስራት የመጀመሪያ ያስባል። ይህ በጣም ያኮራኛል። ለእኔ እድል ነው። ለእነሱ እናመሰግናለ ሲል እኔ ደግሞ ይህን መልሽ ለማመሰግናቸዋለሁ። አቶ አምቤ አካላወቅ
ከጻፉት በኋላ ያ የጻፉትን ልጅ አምባሳደር ዘውዴ ረታ ብዙ ኒውዮርክም ሄደው ዩናይትድ ኔሽንም ሄደው በጣም እንትን ያደረጉትን ሪሰርች አድርገው የጻፉትን ታውቃላችሁ ሁላችሁም ደርሷችኋል እና በመጨረሻም ደግሞ ይሄንን ሁሉ መጽሐፍ ካነበበ በኋላ አቶ ዝራጅጉ አቶም እንኳን አለለውም ወጣት ዝራጅጉ በወጣትነቱ ተቀስቅሶ እኔ ስለ ጻፍዛዝ መጻፍ አለብኝ ብሎ ቅድም እንዳለው ያው መቼስ አንድ ሰው እጁን ከያዘ በኋላ አይለቅ እና ያው 8 አመት ሙሉ አብረን እንጓዛለን በተጨማሪም ከአባት ከልጅ ድረስ ደርሷል እና በጣም በዲቪዲም በኦዲዮም ቀደም የሰማችሁት የጻፍዛዛ ክሊሉን ድምጽ እሱ ነው ፈልጎ አምጥቶ በዲቪዲ ላይ እንዲታተም ያደረገው በመጨረሻም ቀደምም ነገር ያለው ዶክተር ጌታቸው ተድላ ዶክተር ልበለው የአክስቴ የልጅ ልጅም ቢሆን በጣም አስቸገረኝ የጻፍዛዝን በምስል ማሳየት አለብን አለ እኔ ደለምስ ንቆይ ብየው ነበር ግን አሁን መጨረሻ ላይ ከሰራው በኋላ ሳይ በጣም የማመሰግነው ዘመዴ ነው እና እነኚህ ሁሉን የጠራዋቸው በጣም ለማመስገን ነው ዛሬ የምስጋና ቀን ነው እግዚአብሔር ለዚህ ቀን አብቅቶ ስለሳቸው እንድናወራ ስላደረገን እናመሰግናለን እሳቸውም እንዳሉት ታሪክ ትመነምናለች እንጂ አጠፋም ብለዋል በመጨረሻም ንግግሬን ለመዝጋት የምፈልገው አንድ ግጥም በማንበብ ነው ምን ይላል ይሄ ግጥም የኛ ሞት አንድ ነው ለጌታ ትንሳኤ
ينتجن زلالم بتاريخ كوباي بيجين بكرين زلالم ወዳጅ ሚዲያና ኮሙኒኬሽን ከስሙ ኦዲዮ ቡክስ አፕሊኬሽን እና ከሌሎችም በቀረበለት ያቄ መጽሐፍትን በድምጽ ይዞ መጣ። የህይወት ተፈራ ማማ በሰማይና ምንትዋለ ያዳምረታ ማህሌት የገስ ተጫኔ ነበር። ባፋኖሮማ የቀረበው የኢሳያስ ወርዶፋ ሃዊ ልቦለድና ሌሎችንም አቀርበንላችሁ። መጽሐፍቱን በስሙ ኦዲዮ ቡክስ አፕሊኬሽን ያገኙታል። ለሀገር ውለታ የዋሉ የታላላቅ ግለሰቦችን ግለ ታሪክ የሀገር ውስጥና የባህር ማዶ መጽሐፎችን ጥራት ባለው ስቱዲዮ ቀርጸን በድምጽ እናዘጋጃለን። ተወዳጅ ሚዲያና ኮሙኒኬሽን በዓለም አቀፍ ደረጃ ከኤደንብራ ዩኒቨርሲቲና ከሌሎችም ዓለም አቀፍ ተቋማት ጋር በመተባበር ትምህርት ነክ የሆኑ ዶክመንተሪዎችን እንሰራለን። እውቀትን ለትውልድ ለማስተላለፍም እንጥራለን። ስራዎቻችን በአማርኛ፣ በኦሮምኛ፣ በትግርኛ፣ በአፋርኛ፣ በእንግሊዝኛና በሌሎችም ቋንቋዎች ይዘጋጃሉ። እስከዛሬ በሲዲ ከሰራናቸው የአርባ ግለሰቦች ታሪክ ውስጥ የጻፊ ትዛዝ አክሊሉ ሀብተወልድ፣ የልጅ እንዳልካቸው መኮንን፣ የፕሮፌሰር ሪቻርድ ፓንክረስት፣ የጀነራል ጃገማ ኬሎ፣ የንጉሥ ሚኒሊክ፣ የእቴጌ ጣይቱና የሌሎችንም ሰርተን አስመርቀናል። ታሪኮን መጻፍ ፈልገው ጊዜ አጥሮ አይጨነቁ። ከርሶ ጋር በመነጋገር አንዳችም ሳይዛነፍ ታሪኮን ጽፈን ቢፈልጉ በመጻፍ ቢፈልጉ በድምጽ አሊያም በቪዲዮ ለትውልድ እናደርስሎታለን። በእውቀት ተደግፈን ታሪክን ለትውልድ ስናስተላልፍ 17 ዓመት ሞላን። በርካታ የድምጽና ምስል ክምችቶችን ይዘናል። ይደውሉልን። ተወዳጅ ሚዲያና ኮሙኒኬሽን ከተማና ገጠር ሳንወሰን ማንበብ ለሚችሉም ለማይችሉም እውቀትን እናደርሳለን። አሳታሚና ኤክስኪዩቲቭ ፕሮዲውሰር እዝራ ጅጉ። ተወዳጅ ሚዲያና ኮሙኒኬሽን። ለበለጠ መረጃ በ0976177474 ወይንም በ0911156756 ይደውሉ። ተወዳጅ ሚዲያና ኮሙኒኬሽን።